ያስጥልኝ የተከበራችሁ ተመልካቾቻችን በእያላችሁበት እንደምን ሰነበታችሁ እነሆ ከኢትዮጵያ ቴሌቪዥን ዘውትር በሳት ወራናንተ የሚደርሰው የዛሬው የአርሂቡ ዝግጅታችን ተጀምሯል ሁሌም ከናንተ ፊት የሚያሳምረኝን ክላሲክ ስታይልን ከልብ ያመሰግንኩኝ ወደ ዛሬው ጨዋታ አመራለሁ አብራችሁን ሁኑ እንግዲህ በአርሂቡ ዝግጅት ሁሌ እኔ ብቻ አይደለም ጠይቀው እናንተም አላችሁ በ011 555174 የናንተን ስልክ ተጠብቃለሁኝ እንግዲህ ወደ ጨውቴ አመራለሁ አብራችሁን ቆዩ ዶክተር መሐመድ ሽኩር ትሬላክ ፕሮጀክት ተገኙ እጅግ በጣም ከልብ አመሰግናለሁ እኔ ማክብራችሁ ስለጋበዛችሁኝ በጣም አመሰግናለሁ እንግዲህ ዶክተር መሐመድ ሽኩር የተወሰነ ስለሳቸው ለማለት ያክል የአሚን ጠቅላላ ሆስፒታል ባለቤትና መስራች ናቸው እንዲሁም ደግሞ የወራቤ ኮምፕሌክስ ስፔሻላይዝድ ሆስፒታል እንዲሁም የኢትዮጵያ ጤና ክብካቤ ፌዴሬሽን ምክር ቤት ምክትል ፕሬዝዳንት ናቸው እንዲሁም ደግሞ በአሁን ሰዓት የፍተካዎች ምክር ቤት አባል ናቸው እንግዲህ ስለ ህይወት ተሞክሯቸው የተለያዩ ጉዳዮችን ያነሳን ነው ዛሬም ቆይታ የምናደርገው እጅግ በጣም አመሰግናለሁ እንግዲህ ቀብያለሁ እኔም አመሰግናለሁ ወደዚህ ከመጣታችን በፊት እንግዲህ በተለያዩ ቦታዎች ላይ ያደረጓቸው ንግግሮች እንዲሁም ደግሞ የህይወት ታሪክን በተወሰነ መንገድ ያያየሁት ነበርና በተለይ ደግሞ ልጅነትህን አስመልክቶ የተለያዩ ሐሳቦችን አንስተሃል ውልደትህ ወደ ስልጤ እንደሆነ ከዛ በኋላ ደግሞ በጅማ በአዲስ አበባ የተለያዩ የልጅነት ጊዜዎችንም አሳልፈሃልና እንደው ጨዋታችንን ለመጀመሪያ ክል የዶክተር መሐመድ ሽኩር አፈር ፈጭቼ ጭቃውት አብኩቼ ብለን እናወራው የልጅነት ጊዜ የት ነው ማለት እንችላለን እስኪ እሺ አመሰግናለሁ እንግዲህ እኔ ተወለድኩት አንተ እንዳልከው ስልጤ ዞን ውስጥ አልቾም ይባላል አልቾ ሪሮ ይባላል ትንሽ ከተማናት ኩተሬ የምትባል ከተማ አለች እዛ ሰፈር ተወለድኩት ግን አልቆየሁም ግን ትዝታዎች አሉኝ እስከ 7 አመት እዛ የነበርኩትኝ እንደ ገጠር ልጅ ብዙ ትዝታዎች አሉ ጫዋታዎች እንግዲህ ከብት መጠበቅ አለ ብዙ ባትቆይበትም ከልጆች ጋር መጫወት አለ ቁርአን ትምህርት አለ በልጅነት እስከ 7 አመት ማለት ከዛ ወደ ዶ ከፋክፍል ሀገር ከአጋሮ ወጣ ብላ ያለች ከተማ ምናልባትም ጠቅላይ ሚኒስትሩ የነበሩባት ከተማ አጠገብ ያለች ቦቶ የምትባል ከተማ ነበረች በሻሻ አጠገብ ናት እዛ ብዙ ጊዜ ብዙ ትዝታ የነበረኝ እዛ ነው እንግዲህ እዛ 3 አመት አካባቢ ቆይቻለሁኝ ቋንቋውን ቶሎ ነው የለመድኩትኝ ኦሮምኛን ጨመርኩበት ስልጥኛ ላይ ኦሮምኛ አማርኛን ደግሞ 10 አመታችን አዲስ አበባ ደግሞ ወተን እንደገና ጉዙን ጊዜ ለልጅነት ጊዜ ያሳልፍኩም ነው አዲስ አበባ ውስጥ ነው አዲስ አበባ ማህል መርካቶ ነው የነበር ነው እዛ ለጨዋታም ያመቻል ኮሚኒቲው የተደበላለቀ ነው እንግዲህ የኔ ህፃንነት ብዙ ነገር ያካተተ ነው ማለት ነው ለአሁን ላለሁበትም ህይወት የረዳኝ መስለኛል የስልጡ ማህበረሰብ አለ ኦሮሞ ብሔረሰብ ማህበረሰብ አለ አዲስ አበባ መተ ደግሞ ከሌላው ጋር ስትጨመር ብዙ ነገሮችን ታገኛለህ በተለይ ደግሞ መርካቶ ሲሆን አስሙ መርካቶ ሲሆን ብዙ ነገር ታያለህ ከዛ ኦልድ ኤርፖርት ሄድን ኦልድ ኤርፖርት ስንሄድ 14 አመት ምናምን ሊሆን ይችላል ጉርምስ ላይ የጀመረን ነው ግን ልቆንን የምንጫወትበት የነበረው ሀደሬ ሰፈር የሚባል ሰፈር አለ መርካቶ አሳሳ ቀበሌ የሚባል አለ እዛ ከጧት እስከ ማታ አክቲቪቲ ላይ ነው የምንውለው ከትምህርት ቤት መልስ ኳስ ጨዋታ አለ ሰፈር ውስጥ ማአት ነገር ታያለህ ማአት ነገር ትሰማለህ ያም ራሱ ለአሁን ላለው ህይወቴ ኮንትሪቢዩት ያደረገ ይመስለኛል ግን እኮ ጥያቄ የነበረው ልጅነቴ ስትል የትኛው የበለጠ ያመዝንብሃል የራስ ራሳቸው የሚያላቸው በጣም ህፃን ወደ ገጠር ከእናት ከአባት ጋር ሆነ የምታሳልፈዋል ጅማ ሄድኩት ግን አጎቴ ጋር ነው አጎቴን ወሰደኝ አባቴ ቀድሞ እዛ ነበርና እዛ ያሳለፍኩት ይሁን ደግሞ አለ አዲስ አበባ መተ ደግሞ አክስቴ ስለዚህ የተከፋፈለ ነው ማለት የተከፋፈለ ሁሉም ጋር የራስ ራሳቸው ጣም አላቸው እንግዲህ የትምህርት ቆይታህንም የተወሰነ ለማየት ሞክሬ ነበረ እናነሳዋለን አባደር ትምህርት ቤት ተምርሃል አወሊያ ትምህርት ቤት ተምርሃል በኋላ የሚካቲት 12 ተምርሃል እና እነዚህ እንግዲህ የትምህርት ቆይታዎች ናቸው በዚሁ በአዲስ አበባ አወሊያ ትምህርት ቤት እዚህ ገሩይስ አካባቢ ካለው ማለት ነው ብዙ ተመልካች ያውቀዋል ብዬ አስባለሁ እዛ ስትማር እንግዲህ ያው በአሁኑ ሰዓት ዶክተር መሐመድ ሽኩር ማን ነው የሚለው እንግዲህ የኢትዮጵያ ህዝብ በተወሰነ ደረጃ ያውቃል ብዬ አስባለሁ እና አሁን ያለበት ነገር አለ ያን የተማሪ በነበርክበት ሰዓት አውቶቡስ ተጠቅም ነበር ለትራንስፖርት እና ስንት ቁጥር ነበር ታስታውሳታለህ ወይ ከየት ሰውዴት ነበር የምትሄደው እኛ የምንጠቀማት 3 ቁጥር ነው ከመርካቶ ወደ ኦልድ ኤርፖርት የገባንበት ጊዜ ነው 15 ሳንቲም ነው 3 ቁጥር እንጠቀማለን ወይም ደግሞ የሳምንቱን ትኬት
የብር ከ50ውን ትገዛለህ ደርሶ መልስ ለሳምንት ለአምስት ቀን ይሆናል ማለት ነው። አንዳንዴ ቲክታክ ታዘርግም ታልፋለህ ይተርፍልሃል ሌላ ቀን ይሆናል ማለት ነው። ስለዚህ በግሩፕ ነው የምንሄደው የተጫወተን ነው ማለት ነው። እና ጎርጊስን ወርዳለን ከጎርጊስ ደግሞ ቁልቁለታውን ወርደን አወላ ያንገባለን ማለት ነው። እኔ ብዙ ጊዜ መስኮት ላይ ነው የምቀመጠው። ስለዚህ ተቻለ መጠን መስኮት ላይ ግማሽ ጎዴ ወደ ውጭ ነው የሚያየው እና እንዳይነቃብኝ አሁንም መስኮቷን ሳያት በጣም ደስ ይለኛል። ሳልፍ በበሯ ለምን እዛ ጋር ቁጭ ስል ውጭ ብዙ አክቲቪቲ ታያለ። ማስታወቂያ ሚኒስትሩ መጥተው ሲያርፉ ታያለ። በማስታወቂያ ሚኒስትርም እዛው ነው የነበረው። ትላልቅ ጋዜጠኞች እነ ጌታቸው ኃይለማርያም እነ ተኩል ታቦር እነዚህ ሰዎች ሲወጡ ሲገቡ ታያለ። ፊትለፊት አስተማሪዎች አይሆን ክላስ አቴንድ የምታደርግ ነው የሚመስል ግን ወደ ውጭ ደግሞ ያየ አቡነ ጴጥሮስ ሐውልቱን እንቅስቃሴውን ታያለ። ደስ ብሎ ትምህርት ቤት ስትሄድ ደስ ብሎ የመጀመሪያ ዓመት መስኮቷን ለመያዝ በጣም ምሽቀዳደሙ እስካሁንም ሳይነቃብኝ ነው የጨረስኩት። አሁን ሳልፋያታለሁ እና ግማሽ አይሰለቸኝም። በቃ ሰው ወደ ውጭ ስለማየ እኔ መስኮቷ ገብርና በአንድ አይኔ ውጭ አንድ አይኔ ክላሱ እያየሁ ነው የምማረው። ከዛ በእኛ ጊዜ ልክ ዘጠነኛ እንደጨረስን ምንን ከተስረር ተመደብ ማለት ነው። በነገራችን ላይ ስድስተኛ ክፍልም መቶ ስምንተኛ ክፍልም 99.8 ላይ ያመጣሁት እና ጎበዝ ተማሪ ውጭ ሳይ እንደ ሙላ ካለ ውጭ እንዳይመስላቸው። ትክክል ትክክል። በእኔም ቤተው አብዛኞቹ ለማጣራት ሞክሬ ነበር እና የነበረ ውጤት በጣም የሚገርም ነው። በትምህርት ቤትም በዩኒቨርሲቲም ደረጃ በጣም ጥሩ ውጤት ነው ያመጣኸው እና ከዛ ምናልባት ወደ ዩኒቨርሲቲ ከገባችሁ በኋላ እንግዲህ 1981 ገደማ ይመስለኛል ዩኒቨርሲቲ የተቀላቀልከው ሰማንያ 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 በዛን ሰዓት እንግዲህ አዲስ አበባ ዩኒቨርሲቲ በዚህ በሜዲካል ትምህርት ይሰጥ ነበረ። እንዴት ነበር የተቀላቀልክበት መንገድ? የነበረው ስስታ ምን ይመስል ነበር? የካፌ ህይወት ላይም እንደዚሁ ሰቃይ ከሆንክ እንደው እንደዚሁ አንስተሉ ብናልፍ። እኔ ሞስት ላይክሊ ውጭ እማራለሁ የሚል አቴንሽን ነበረኝ እና ከኢኮኖሚም አንጻር ውጭ እማራለሁ የሚል አቴንሽን ነበረኝ። ግን አዲስ አበባ ዩኒቨርሲቲ ሜዲካል ስኩል ሳገኝ ያው እዚህ ጎን ያለች ሆነች፣ እዚህ ጥቁር አንበሳ ሳገኝ እዚሁ ገባሁኝ። ሶሻብል ነበርኩኝና ብዙ ጓደኞች አሉኝ። ለመግባባት ችግር አልነበረብኝ። እንግዲህ ያ መርካቶን ያደኩት ብዬ አለው። ደግሞ ጅማ ታውቃለህ፣ ስልጤንም እንዲሁ ታውቃለህ። እነዚህ ሁሉ ከሰው ጋር እንድግባባ እንድቀራረብና ቶሎ አዳፕት እንዳደረግ ስላደረጉኝ ብዙ ሶሻላይዜሽን ነበረኝ እና ያኔ ሜዲካል ስኩል ማለት በጣም አስቸጋሪ ነው። በጣም ብዙ ሰው የሚባረርበት ነው። የመጀመሪያው ዓመት ምናልባትም ግማሽ ያህሉ ሰው ይባረራል። 4 ኪሎ አንድ አራተኛው ሰው ይቀራል እዛው ማለት ነው። እዚህ ያው ብሔራዊ ውትድርና ብርግ አለ። ስለዚህ ሁለት ነገር ቆርጠህ ነው ከወደቅ ብሔራዊ ወታደር እንደምትሆን እንደምትይ ያስታውቀዋል። ሰፈር እንድትሄድ ተይዘህ ውትድርና ትሄዳለህ። ስለዚህ ፋይት የምታደርገው ለወደፊት እድገትህ ብቻ ሳይሆን ውትድርናህን ብሔራዊ ውትድርና እንዳትወሰድ ነው እና ከዛ ጥቁር አንበሳ ከመጣ በኋላ ደግሞ የመጀመሪያ ዓመት ላይ ኦልሞስት ከቀረው አንድ አራተኛ ይባረራል። ስለዚህ መጀመሪያ የገባኸው መቶ ከሆንክ ሁለተኛ ዓመት የምታልፈው ይርዋን የምትገባው ግማሹ ሰው ነው የሚሆነው እና ቬሪ ታይት ነው። ጊዜ ማታገኝ ለሌላ ነገር እና ጥሩ ጊዜን ያሳልፍ ሃርድሺፕም የነበረው ግን ደግሞ አሁን ስናስበው ለእኛ የተቀረጽንበት ዘመን ነው ብዬ ነው የማስበው። አዲስ አበባ ዩኒቨርሲቲ ሜዲካል ስኩል እዚህ ጥቁር አንበሳ ያለው ኦልሞስት በአፍሪካ ውስጥ አለ የሚባል ዩኒቨርሲቲ፣ በዓለም ላይ መምህራኖቹ ፕሮፌሰሮቹ የመማሪያ መጽሐፍ ውስጥ ኮንትሪቢዩት ያደረጉ የነበሩ ትላልቅ ሰዎች የነበሩበትን ፕሮፌሰር አስራትን ታየን፣ ፕሮፌሰር ነቢያትን፣ ፕሮፌሰር በእደ ማርያምን፣ ፕሮፌሰር ማአት ፕሮፌሰሮች የነበሩበትና በጣም ጠንካራ ትምህርት ቤት ነው የነበረው እና በዛ በልጅነት ጉልበታችን እንጂ ሌላ ነገር ለምደ የምንመጣ ነበር ኖሮ ይከብደን ነበር። ከኛ ጋር ስራ ሰርቶ የሚገቡ ሄልዝ ኦፊሰሮች ነበሩ ከጎንደር ምናምን የሚያረጡ ስራ የለመዱ ደሞዝ አይተው ይመጡ። እኛ በተገኘችው ተካፍለን ነው የምንበላው። አንድም ብር ተገኘች፣ ሁለትም ብር ተገኘች፣ በቃ አብቃቅተን ነው የምንኖረው እና መዘናጋት የሚባል ነገር አይታሰብም። ጥቁር አንበሳ በር ጋ ወጥተህ ስትመለስ ክታየህ ወይ ደግሞ እቺ አደባባያን ምዞር ከሆነ በቃ መባረሩ ነው፣ ይሄ በቃ ተባሯል ማለት ነው ተብሎ ነበር ቢታሰቡ። እና ብዙውን ጊዜ የምናሳልፈው በጥናትና በትምህርት ነበርና ሪሊ ይሄ ሀገር ለእኛ አይዶን አሁንም ያለው ይመስለኛል ጥሩ ጥንካሬ ያለው ይመስለኛል። በዛ ጊዜ ፈታኞች ከውጭ ይመጡልን ነበር በየአመቱ በድህነት በዛ ድህነት ውስጥ ሆነን
كليفربول ككينيا كجيبس ما تونو يفتنون البرد إن كجيرمان برضو يفتن لفتنا بتشال عندنا جابت ولا تجابت إن من دو ده سالة شو تبي أسي بالو سوو شو لين برو كايا شو تمن ده سالة شو هاي يتمارو شو تنكاي لون برو نعم بس عفون كدارس كدار أرسلنا لك شو من اللون نا يان دان دان نقص تيجون كوبيتان دان برو نا يا جزء ده سميل جزء نين برو كذي كيونيفرسيتي قابلة كان عندي دوبنا لبات بساعات ونقدر يس 10 كيلو يونيفرسيتي تمارو شاك كابي من سماه ونقرأ له ورنا ترى موسن متى ورا 4 كيلو كابي بوهلا ورزيرو تقرأ بس سامة توالا ين برو جزي مني مثلا نبر بتلاقي ك 10 كيلو كابي تماري بتلاقي إن تماري اسمه نتبقى بس نبر ميل ولاي تنش تستوى بنا نسا هو الجزي تنن ميديكال سكول على لوسو سوبيرير اللي يقولي ما سب دكتور نبرونا أنت طبعا مثلا عون نصر مو يعني نلا نيا بتمرت بنعمل تن سنهون وي سبورت ولا ديرون نال حياة زيرو بنعمل ما يشنفون لا تون هو طبنا سبورت لما صرت نيا على 6 كيلو أنا يا اللي جينا تجار على تن يعني جبان وتمتعوا بدي خالوش ناتشو كوميدي سنوش ناتشو يبالل بليلا وتشاقت عن وش سن كان عندهم هو بقاسو الدير بليلا ليلا نجر نسو يبلتون نبرة graduation exam يا ميدي سن سيمار برامانو بريزانت راساتشونا شو ياندانون جابت أو ميمركوت ياندانو يبدي سن بتشانو سمو ميتارا ليلاو سم سايتا عند لاي من سان ساتشونا زورونو نبزي بزي انت نبرة نيا عند تمركن إيه أمريكا فوتونا من نارل تي graduation ما شاء الله متمرك مالت إيه سمعنا سبعة مقبلة سمعنا سدس مقبلة شو أمريكا فوتونوس كفاميلي كارك بيتسمعنا إيه تقولان بس تعبينه يتأجني أو ليكشر روم وشو هيدا مو كافتيرا أو قاسم يدا ولا يال بوتانو ريلي أو كندم سدس تامت كده ما نمي فتو تمرت كنا انترشيبو مو سبعة تامت مالتنا كسمعنا قبته سمعنا سدس بجار سمعنا سدس بجار شارع نقدم يعني ساري نقدر نبر سبورت هاي جواتا وتشين نارق نبر بلهي نبرنا ندوز سو يا دكتور محمد نهيو تنقري بتلاقي من غير بتلاقي دمو كقاس جا يا الفكرة تلاقي رو يبلا لنا ወደ ኳስ ወይ ተቀላቀል ከበታ አጋጣሚ ኳስ ጋር ያለ ቀረበት አስኪ ምን ድረይ መስሎ እንግዲህ የነገር ያለው ከጅማ እንደመጣን መርካቶ በጨርቅ ኳስ መትትሮሻል ከተወለድ ከተመለስ በኋላ ኳስ ነው የምንጫወተው ቤተሰባችን ደግሞ የጎርጊስ ትፈዞች ናቸው እንዳጋጣሚ ስቴዲየም ይገባላኔ 1 ብር ወይ 50 ሳንቲም ነው ወይ ደግሞ ሰዓቱ ላይ አልቅስ ለ15 ደቂቃ ከቀረ 20 ደቂቃ ቀረ ይገባለን በነጻም ትገባለና ለኳስ بزو فكر نبري بزو هيجي نبري لبنا كلب سي بودن جمرينو اصلا سنه عندي تشارسكون سدسو ورا سالفكوت بكلب يتجاوزكونو كذا بعالم يونيفرسيتي يونيفرسيتي بودنو بديهو جيزس لاند نبرن تسراس بنو ميون نيلالن سفرم سفر اكابي لتاداجي لقبالي بنامن تشاوتالن لجوچو طرحلوش كغبا بحالا معناتنو እግር ኳስ በጣም ነበር የምወደው እስካሁንም እግር ኳስ ወዳለሁ ግን እንደፋርዶብኝ ያገር ውስጥ ነው የምወደው ሁሉም ሁሉም ሰው የውጭን ነው አይ እሱ የውጭ ምንም ደግፍ ሰምቻለሁ ግን ግን እንደለጠ ወደ ሲ ክለብ ወደ ቡና ልተቀላቀል ቻልከ ይሄ እኮ ትልቅ ነገር ነው ክረምት ላይ ክረምት ላይ አብረን ምን ጫወት የነበረ እዚህ ሻካቢ እኮ እዚህ ቡና ክለብ እዚህ ነው የነበረው እንትን ፊት ለፊት ነው ማለት እናንተ ህንጻ ፊት ለፊት ያለው ነው አምባሳደር ሰብ የነበረው ክለቡም የነበረው ማለት ነው ጽፈት ቤቱ የነበረው ቡና ገበያ ኮርፖሬሽን ሲሙ አባተ ነው የሚያሰለጥነን ዩኒቨርሲቲ ማነው ማትሪክ ተፈትነን ርፍት ላይ ነው ያለ ነው የሰፈር ልጆች ሰባስበን መጣን እዚሁ ማረጡን የመጀመሪያው ቀን ሱሪ የጠፋኝ በቁጣ ወደ ቤት ሜዳ ላይ የት መሰለህ ትሬኒንግ የምናደርገው አሁን ጎተራ የተሰራበት አለ ጎተራ ያለበት ማዶ ላይ ወንጌላዊ የተሰራበት አካባቢ መንገለት ሜዳው እሱ ሜዳ ነበር እና እዛን ትሬኒንግ የምናደርገው ሰርቪስ አለ እና ምልጌታ ማን ነበር ረጅሙ ወልጌታ ከበራል ወልጌታ እሱ ነው አብሮን የሚይዘው ሲዩ ማለ ከዛ ማትሪክ መጣልኝ ማትሪክ ሲመጣ አዲስ አበባ ዩኒቨርሲቲ ጆይን አረኩኝ ሜዲካል ስኩል ያለን ያው አንድ አንዴ ነው የምንጫወተው ግን ደሞ ምንድነው የዩኒቨርሲቲ ውድድር ይባልና በግድ ማን ይችላል ተብሎ ተጠራል ይሄን ሳይችል አይቀርም ተብሎ ይመጣሉ አንዳንዶቹ እንችላለን ብለው ይገባሉ በረኛ ብለን ያለው ልጅ የተመታቋስ ሁሉ ነው የሚገባበት ጻኮልጅ እንዛ ኮሌጅ በ20 ደቂቃ
አምስት ለ 6 ጎል አገቡብን ተመካከለና እንደምንም ተጣልተን መውጣት አለብን ከግቢ ብለን በገርግር ፈጠራ ፈጠተ አላልና ጥረናቸው መጣት ያው ኮምፕሌክስ አለ የተሳደብን እነሱን በሰርቪስ ለመስጠት ተመልሰን መጣንና በረኛውን አንተ እንኳን ኳስ ልትይዝ ጋቢ አትይዝ ብለን ዶክተር አህመድ ገመስ ይባላል አሁን እንግሊዝ ሀገር ነው ያለው እና እንደዚህ አይነት አጋጣሚዎች ነበሩ ጥሩ ህይወት ነው ያለ ጥሩ ጊዜ ነው ያሳለፍን ሀገራችን ውስጥ ሪሊ ተመልካቾቻችን እንግዲህ ከዶክተር መሐመድ ሽኩር የውስጥ ደዌ ስፔሻሊስት ነው እንግዲህ ከሱ ጋር የምናደርገው ቆይታ አሁንም እንደቀጠለ ነው ስልክ ቁጥራችንም አሁን ላስታውሳችሁ 011550 5174 ላይ እንግዲህ በመደወል እናንተም ሐሳብ አስተያየታችሁ መስጠት ትችላላችሁ እንዲሁም ደግሞ ጥያቄ ካለም ማቅረብ ትችላላችሁ ዝግጅታችን ይቀጥላል የኳሱን ጉዳይ ግን አሁንም አልጨረስኩምና አሁንም በርግጥ ተመልካቾቻችን እንዲያውቁት በኳሱ ጋር በተከናኘ የተለያየ አካላትን በመደገፍ ላይ ነህና በጣም ደስ ይላል ለመጨረሻ ጊዜ ደው በቅርብ የተጫወትከው ኳስ ለመጨረሻ ጊዜ የተጫወትክበት ኳስ የት ነበር በተለይ ደግሞ ጎል ያስገባህበት አሁንም ስለምትጫወት ያያ ቪሌጅ ከባላና ያያ ቪሌጅ የስታፋችን ስታፎቻችን ዝግጅት አድርገን ነው እንትን ያለው አሁን ብዙ ሰዎችን ኳስ የሚያውቁ ሰዎች ጠይቃቸዋለሁ እኔ በልጅነት እንቅላት ስለያስኳቸው የገለን ታቃለህ ወይ ስላቸው የቡድን መሪዎቹ አያውቋቸውም የጎርጊስን የቡድን መሪዎች አያውቋቸውም የመብራት ኃይል ስራ አስኪያጅ ናቸውና እንደው ወራጄ ናቸው አቶ ሽፈራው በጣም ጥሩ ሰው ናቸውና አንድ ተገናኘንና እንዲ ነገር ቆይ መብራት ኃይል እኮ ቲቪውዞም ነበርኩ አልኳቸውና ተጫዋቾቹን ጠራሁላቸው ሀዲሽን ያውቁታል ካስበራ ይመጣል ይያልኳቸው በፍጹም አለ እሺ ክብሮምን ያውቃሉ አላቀም እገሌን ያውቃሉ እሺ ፈቃደ ወለ ታያውቃሉ ግራ ገባቸው እነዚህ በጣም በጣም ዳይናሚክ የነበሩ ተጫዋቾች ናቸውና ይገርምኛል ልጅ ስለሆንኩ ነው ወይስ ያኔም ትልልቅ ነበሩ ሰውነት ተክለ ሰውነታቸው የጫዋታቸው ነታቸው በጣም ይገርመኝ ነበር የጎርጊስ ክለብ የነበሩ ልጆች ቡና ገበያ የነበሩ ተጫዋቾች መብራት ኃይል እንደዚሁ ደግሞ ከአስመራ ይመጡ የነበሩ ያስመራ ጫርካ ጫማ እና ከዛ ይመጡ የነበሩ ክለቦች ነበሩ እና ከኢትዮጵያ አልፎ የውጭ ሀገሮችን ክለቦች አፍሪካ ክለቦችን ጉዞችን እናቀርበና ከዚህ ከስቴዲየም ጎርጊስ ካሸነፈ ሰፈሩ ክለባቸው እኛ ሰፈር ያለው ጦር ኃይሎች እየጨፈር አብረን ምንድነው በደስታ ማለት ብሔራዊ ቡድን ያሸነፈቀንማ ለተኛ ሁሉ ትችላለህ በጣም ይገርማል አንዳንድ ወደ ኋላ መለስ ብለን ስንጠይቅ ብዙ ታሪኮች ነው እኛ ምን ሰማው ግን ያው ኳስ ተጫዋች ነው መቼም ክለብ አልደግፍም ይልልም ባሁን ሰዓት እንኳን ኳስ ተጫዋች ነው ዝም ብሎ ብዙ ክለብ ደጋፊ ያለና ከውጭ ሀገር የትኛው ክለብ ደጋፊ እኔ ከውጭ ሀገር የአፍሪካ ክለቦች አልአህሊ ነው በጣም ወደው ክለብ ዛማሊክንም እንደዙ ካይሮ በነበርኩበት ጊዜ ስለማቃቸው የነዚህ የናይጄሪያ ክለቦችን አፍሪካን ክለቦች ነው ካሜሩን ላይ በጣም ትፎዞን ለካሜሩን አለ ሴኔጋል ለአውሮፓውያን እንኳን ብዙም ማንቸስተር ሊቨርፑል ለምትሉት ብዙም እንትን የለኝም ሞክሬው ለመደገፍ ምንም ውስጤ እንትን አይለኝም ውስጤ አይማርክ እንትን አይገፋፋኝም አፍሪካ ክለቦችን ነው መደገፈው ብዙ ጊዜ እንግዲህ ከስድስት ዓመት የዩኒቨርሲቲ ቆይታ በኋላ ወደ ስራ ነው የተሰማራኸውና በስራ ዓለምም በተለያዩ የኢትዮጵያ አካባቢዎች ላይ ተንቀሳቅሰሃል የት ነበር እስኪ የት ቦታዎች ነበር የሰራው እንዲሁ ለማስተዋወስ ያክል መኪያቱም እነዛ ቦታዎች አሁን ያልደረስክበት ትልቅ ደረጃ ትልቅ አስተዋጽኦ ስላላቸው ባንዱም በሌላ መንገድ እስኪ የት ቦታ ነበር በተወሰነ ደረጃ እናስተዋውሳቸው እስኪ እንግዲህ ከገጠር ከመጣ በኋላ የ10 አመት ቢሆነ አዲስ አበባ ስመጣ ረጅም ጊዜ አዲስ አበባ ቆይቼ አዲስ አበባ ልጅ ሆኜ ገጠር ሄጄ አላቅም ነበር ተረስተው ብዙ ነገር አዲስ አበባ አርሲ ተመድቤ ነው ኦሮሚያ ጤና ቢሮ የሄድኩት በቃ ወደ ናዝሬት ሲሄድ ጨረቃ ውስጥ ባነው ጉሙስ የገባው በሎንችና ተሳፍሬ ሄድኩት አርሲ ሮቤ የሚባል ቦታ ነው የሄድኩት ደሞ ያኔ ገጠር ደረሰ የሚባል ነበር አርሲ ሮቤ መብራት የለም ደስ የሚል አገር ነው ለም ነው ሁሉ ነገር ካሽ ነው ለሐኪሞቹ የተሰራ ቤት አለ ጣሊያኖች የሰሩት ቤት ነው እዛ ውስጥ ጄኔሬተር አለ ማሞቂያ አለ ግን ጤና ጣቢያ ወደ ከብ ያለ ነው እዛ ወደ 11 ወር ቆየሁኝ እዛ እንዳጋጣሚ አዲስ አበባ መጥቼ ቴሌቪዥን ሳይ ቤተሰብ ጋር የተወለድኩበት አካባቢ አንድ ድርጅት ክሊኒክ እንደከፈተ ሰማሁኝ ይሄ ምን የፎቶ የት ነው ቦታው ግን ተመለከተው እንግዲህ አልከሶ ቢባል ክሊኒክ አልከሶ አካባቢ ዘካቢ ሰርቷል አልከሶ አካባቢ ሁለት አመት የቆየሁት
ያው ለባትሪ ዘን ነው ኦፕሬሽን የምንሰራው ዛሬ ያልከሶ ማለት ኦፕሬሽን ለመስራት ነው ባትሪ ኦፕሬሽን ያዘችው ያዘችው ምን ሰፋበት ቦታ ላይ ችግር እንዳሆነ ክለፍት ፓሊት ይባላል እንትና ከንፈራቸው ተሰንጥቆ የሚወለዱ ሰዎችን እሱን ኦፕሬት ያረኩ ነውና መሳራ ችግር አለ ከመብራት የለም ስለዚህ ሰዎችን በጅባት ይሁሉ ስንዛር ብረው ቀጣቴንም አየሁ አይደል ነገር ነው በጣም እንደዛ ነበር ያስደንቃል አሁን ስንት መብራቶች በርቶ ነው እንግዲህ አሁን ወራቢ ኮምፕሬንሲቭ ሆስፒታል ማለት እዛ ጎረቤት የተከፈተው እዛ ነው የተከፈተውና ይሄ ነው ሆስፒታል ሲከፈት ነው አዲስ አበባ ሆስፒታላችን ሲመረቀው ምናልባት ከዚህ በኋላ ወደ ውጭ ሀገር ለትምህርት እንዳቀና 50 ምቻለውና የት ነበር የተማርከው ምንስ ነበር ትምህርቱ ሚለውን እስኪ እናንሳው አልከሶ ሁለት አመት ሙሉ እንደሰራሁኝ አዲስ አበባ መጣሁኝ አወሊያ ጤና ጣቢያ የሚባል አለ ወንጌት እዛ ሁለት አመት ሰራሁና በአራተኛ አመቴ ፖስት ግራጁዌት ካይሮ ዩኒቨርሲቲ ተቀበለኝ እጄ ፈተናውን ተፈተንኩኝ ከዛ ከሁለት ወር በኋላ ተመልሼ ሄድኩኝ ካይሮ ዩኒቨርሲቲ ነው ካይሮ ዩኒቨርሲቲ ሜዲካል ፋኩልቲ የሚባል ቀስራ ላይን የሚባል ትልቅ የታወቀ ሆስፒታል አለ ቢዲልስ ውስጥ እዛ ነው የጨረስኩት ይሄ አይሲዩ ውስጥ ነው አይሲዩ ካይሮ ዩኒቨርሲቲ ውስጥ ይሄ ድንገተኛ ኢመርጀንሲ ትምህርት የሚሰጥበት ነው ይሄ ፒራሚድ አካባቢ ነው ጊዛ የሚባለው ፒራሚዶቹ ናቸው እነዚህ ይሄ ኢመርጀንሲ ቀስራ ላይን ሆስፒታል ኢመርጀንሲ ክፍሎች ውስጥ ስራ ላይ ያለ ነው ጥሩ ጊዜ ነው ያሳለፍኩት ካይሮ ሪሊ ለኔ በጣም ጥሩ ጊዜ ነው ከነሱም ጋር ለመግባባት ብዙ አልቸገረኝም የመግባባት ችግር ስላልነበረኝ እነሱም ጋር ደስ ብሎኝ ቀርበውን የተማርኩት አረብኛም እዚያ ወለ ስለተማርኩኝ እንትን ስለምል አልቸገረኝም ጥሩ ጊዜ ላይ ነበረኝ ስንት አመት ነው ግብጽ ቆየው ማለት ነው ግብጽ 5 አመት ቆየው 3 አመት ኢንተርናል ሜዲሲን ተማርኩኝ እዛው ዩኒቨርሲቲው ነው ሰብ ስፔሻሊቲ የፒኤችዲ ኢኩቫለንት የሆነ ጋስትሮኤንትሮሎጂ እና ሄፓቶሎጂ የጉበት ጨጓራና እንጂ ደግሞ መሳራዎችንና ኢንዶስኮፒ ስራዎችን እነዚህን ጋስትሮኤንትሮሎጂን 2 አመት አንድ ላይ ኢንተርናል ሜዲሲን 3 አመት ጋስትሮኤንትሮሎጂ እና ሄፓቶሎጂ 2 አመት 5 አመት ቆይቴ ኦልሞስት በ6ኛው አመት ወደ ሀገር ቤት ተጠጣሁ እንደው የቀደም ያየን ነበር ግብጽ ፒራሚዱ ላይ የተነሳውን ፎቶና እንደው ምናልባት ምን ትዝታ ነገር ይኖር ይሆን 5 አመት እንደመኖር ብዙ ትዝታዎች አሉ ግብጽ ሀገር ሪሊ ብዙ ትዝታዎች አሉ በጣም ሰራተኛ ህዝብ ለኔ ፐርሰናሊ ጥሩ ጊዜ ያሳለፍኩበት ሁሉም ሰው በስራ የሚታተር ለመኖር ከዛ በተረፈ እንደሚባለው ኢትዮጵያ ስለሆንኩ ምንም ነገር ያልደረሰብኝ ከፖለቲካ ውጭ በሆነ አይነት ከነሱ ጋር አይፈልገውን ህክምና ሲሰጥ ሰው በጀ ሲሞት ምን ሲል ምንም አንድም ነገር አልተባልኩ በተለይ ደግሞ ኤምባሲ አካባቢ ኢትዮጵያ ኤምባሲ በቅርበት አብረን እንሰራ ነበር ሰዎች ሲታመሙባቸው ስታፍ ሲታመሙባቸውና ጥሩ ጊዜ ነው ያሳለፍኩት ማለት ይችላልሁኝ ብዙ ጓደኞች ኢትዮጵያ ጓደኞች አፍርቻለሁ ወደ አውሮፓ ሄዱ እነኔ ምዘው ለመሄድ ወደ አውስትራሊያ ይዘው ለመሄድ አስበው የነበሩ ወደ አሜሪካ ይዘው ለመሄድ የነበሩ ግን ወደ ሀገሬ ነው ተመለስኩትና ግብጽ ያኔ በቀላሉ በትንሽ ነገር የምትኖርበት ነው በትንሽ ወጪ በጣም ኑሮ ርካሽ የነበረ እና ሁሉ ነገር የተፈረፈበት ጊዜ ነው የነበረው እና ትምህርትም ተመለከተ የፈለከው ነገር መማር የምትችልበት ነው ምንድነው ያደርጉልኝ እኔ ለማስተርስ ነው ሄድኩት ማስተርሱን ጨርሼ ፒኤችዲን ለመስራት ሳስብ የትምህርት ሚኒስትሩ በቀላሉ ነው ፒኤችዲን እንድማር የፈቀዱልኝ ጋስትሮኤንትሮሎጂ ማለት ነው እዛ በፒኤችዲ ሌቨል ነው የሚሰጡት ጋስትሮኤንትሮሎጂውን ምንድነው ያሉኝ ኢትዮጵያና ግብጽ የተፈራረሙት የረጅም ጊዜ ስምምነት አለ ከኢትዮጵያ ተማሪዎች እንዲሄዱ ግን ያ በደርግ ጊዜ ኦሬዲ ስላን ተንቀሳቀስ እንጂ ከንጉሱ ጋር በነበረው ወዳጅነት ብዙ ተማሪዎች እዛ ሄደው መማር ይችሉ እንደነበረ ነገሩኝ እና አንድ ፊደል ጻፉልኝ ማአት ማመልከቻን ጻፍኩት እሱ ሰረዙትና አንድ መስመር ዶክተር መሐመድ ተባለ ኢትዮጵያ ግብጽ እስካል ድረስ ያለ ምንም ክፍያ ሁሉንም ትምህርት እንዲማር ብሎ አንድ መስመር የታለ ደብዳቤ ሰራች ያ ኮን ወደ ደብዳቤው አንድ መስመር ነው እና በዛ የተማርኩት ነገሮችን ማሳጠርና ፕሪሳይስ መሆን እንደምቻል ግብጽ ሲተማርኩት እንዴ ትምህርት ብቻ አይደለም ላይፍ ስራ ጥንካሬ ተግባቦት
سكيل إن عند زين زين هولو نسكي عند سلك مسمار لي على يتبارك نو سلك أنت كبيه ملشة انتظر سؤال الناس هواش المالتنا هلو تناي استلني هلو تناي استلني عبر استلني نسكي نتاق ما نبر كيت نو جيت أشوف ولا تبارك خد سبعة نمدونا جيت أشوف كادي سبعة جيت تناي استلني تناي استلني دكتور دمنا الله الله لو عندم يجيت بتام ده سلوني أصلا يو دكتور thank you عندم بزوز سلانت بزوز سوي ما كوكا دكتور محمد جار كسرامت كي ولا تقوات الدنيا ثابن هي وجد اللهم بتلي أيو كوميتي وشو سافر ناقل قلنا بتلي يمان ده هاجر أي تينك تان جروب نبر كسرامت ولا هبر ناقل قلنا أوندا مونك سكاسي بان جمرم بPUBLIC DIPLOMACY وسافر نيا قلنا قلنا نو بزوز سوي ما كوي دكتور محمد بحري الناس إننا بتأمر راهي تمولانو لما استشرنو نه زو ملكام نادجا كسوة جمع قالو يا دكتور محمد دكنت كننت بتري لما يستوى على في نت لتأيت هسايهون يم يارجو ملكام نت نابا كننت كم يوم يجزفة إن جرلت يم يكفى قدينو دكتور محمد بن بماوكي بونت وتعمد لنياني بسر إذا مولا أجروا يادلو فكر بعد الرقنات شو أجل دوتو شوست يمنا يوكن النت بسر أب بساعتو بجو تشون تاكامي وچون هلو أسكمتو بس دي قد دايلاي أنه ويا يادلن سنل فتمو ميمتا بس زاج بمنا جنيو جيزي رقمو يميفتو بتام جنبي حساب بونات بزواج تمرونيال راسو تمرتويت نو دكتور محمد نا كمويا ومباشاقر يهيتو بيعين نتو سميت اندى ميكاتل تسواد كان تقار وداج بموني بتام عما سكنا اللو ايتي فيم تلاك الرواد شوت جي بتام عما سكنا اللو زير يستلي ايش بتام نعم سكنا اللين جيتات شو بجي بتام نعم سكنا اللين كذب كثير راسي عما برخ جانتنا برنا قدامي بزي لتقنا اجن جي بتام دسيلا اللي የሳቾን ማሳብን መለስበታለን ሌሎች ተጨማሪ ጥያቄዎች አሉን ልክ እነሱም ጥያቄዎችም ተቀበለን በቪዲዮ ተቀበላችሁ ጥያቄዎች ናቸው እነሱም ጥያቄዎች ተቀበለን አጠቃላይ ማለት ነው የሚነሱ ነገሮችን ትመለስልኛለህ ማለት ነው እስኪ ዳይሬክተራችን ካዘጋጀው ወደ ጥያቄዎቻችን እናመራለን አቃቸው እንዳይ ህይወታቸው ምን ይመስላል? ባለትዳር ናቸው? ስንት ልጆች አላቸው? ምናምን የሚለው ነገር ባውቅ ደስ ይለኛል። በሱ ህይወት ላይ ነኝ ከሱ ጋር ብሬ በመቆየቴ ያየሁት ነገር የተደነቅኩት ነገር እንደ ጥያቄ የሚሆኑብኝ ነገሮች ምንድናቸው? ብዙ እንትኖች አሉት። የህክምና ዋለ ያገራዊ ጉዳዮች አሉ። ተጨማሪ ብዙ ማህበራዊ ነገሮች አሉ። እነዚህ ነገሮች በየቦታቸው እንደተሰካኩ ምንም ሳይጎድል እንደያመጣጣቸው ጥያቄዎቹ ሰውን ቦታው ሰዓት ቀጠሮ ሁሉ ሳይረሳ ሁሉም በአግባቡ ያስተናግዳል ውጤታማም ነው። የዚህ ምስጢር ምን አይነት ሲስተም እንደሚጠቀምና እንደው ሰው ነውና ለተሞክሮም ለሌላም ሰው ይጠቅማልና ይሄን እንደ ጥያቄ እንደው ለርሳቸው ቢቀር ደስ ይለኛል። የመጀመሪያ ጥያቄ መደበኛ ስራቸው በተጨማሪ ኢንተርቴን ያደርጋሉ። በተለይ ጠንካራ ኳስ ተጫዋችም ነው ግብም አግቢ ነው። ከዚህ ጀርባ ያለው ነገር ምንድነው? ከ90 ደቂቃ በላይ እኛ ሲደክመን እሱ አይደክመውም ይጫወታል። አንዴ ያጠቃላይ 10 አመታችንን ስናከር 90 ደቂቃ ሙሉ ተጫውቶ የመጀመሪያ ጎሉን ያገባው ዶክተር መሐመድ ሽኩር ነውና ከዚህ ጀርባ ያለው ቀደም ብሎ እዚህ ኳስ ላይ ይጫወት ነበር ያለው ነገር የተወሰነ ቢያጋራም ብዬ ነው። ዶክተር መሐመድ ሽኩር በርካታ ነገሮች ያዝናናቸዋል በትርፍ ጊዜያቸው። ከዛ ውስጥ አንዱ እናቶች ጋራ የበህክምና ሰዓት የሚያደርጉት ውይይትና እናቶች ዶክተር መሐመድ ሽኩር ካላከመን ብለው የሚያምጹበት ሁኔታም አለና ከዚህ ጀርባ ምንድነው ያለው
የሚል ጥያቄ ነው ያለኝ። አመሰግናለሁ። እንግዲህ ዛሬ እጅግ በጣም እናመሰግናለን። ወደ ኋላ መለስ ብለን ደግሞ አንዳንድ አስተያየቶችን እናቀርባለን ማለት ነው። የተነሱ ጥያቄዎች አሉ። እንግዲህ አጥተም እየሰማችሁ ነበር። የታናናዎች ፈገግ ያሰኙ ይመስለኛል። በትክክል በትክክል። እሺ፣ እስኪ ከጥያቄዎቹ ምላሽ እንስጥ። የጌታቸው አስተያየት ነው የሰጠ። እንዲሁም ደግሞ ከአሸብር የኪነጥበብ ባለሙያ አሸብር በድራማ መናቆብዞቻችን ያነሳልን ጥያቄ ነው። በረንደው በቅርቡ እንዳሳከምከው ይታወቃል። ወደ ኋላ መለስ ብለን አነሳዋለን። ህይወታቸውን ባቀ ባለት ዳር ናቸው ወይ ሲል ጥያቄ አቀርቦልሃል። እስኪ አሸብር እዛው ያከምኩት መጠየቅ ሲችል አሁን በቴሌቪዥን ሚያጋለጠኝ እኔ ባለት ዳር ነኝ። በጣም በጣም ከጀርባዬ ያለች በጣም ጎበዝ እንስታለች ወይዘሮ ረምራክ ሄሪት ባላለች ኦልሞስት ከተጋባን 16 አመት ሊሆን ነው። በቤቴ ውስጥ በጣም ደስተኛ ነኝ። አንድም ኮሽ የሚል ነገር የለም። እኔ ላጥፋ እንጂ እኔ ላበላሽ እንጂ በሷ በኩል ምናልባትም ለዚህ መድረሴ ትልቁ ድርሻ የእሷ ይመስለኛል። አሚን የመጀመሪያ ልጄ ነው። ናዶትና ዳዊት ደግሞ ሁለተኛና ሶስተኛ ልጆቼ ናቸው። የሶስት ልጆች አባት ነኝ ማለት ነው። እንግዲህ ሶስቱ ልጆቼ ከኔ ማህፀን የወጡ ከጎን የወጡ ሲሆን ደግሞ ያሳደኳቸው ዶክተር ሳውዳ አለች። ዶክተር ሳውዳ የእህቴ ልጅ ናት። የጥርስ ሐኪም ናት። መቀሌ ዩኒቨርሲቲ ሌክቸረር ነበረች። ጳውሎስ ሆስፒታልም የዴንታል ሌክቸረር ነበረች። እሷን አሁን ድር ያለው አሳድጌ ከገጠር አምጥቼ ማለት ነው። እነዚህ ልጆቼ ናቸው። የእሷ ታናሽ ደግሞ ቶፊቅ አለ። ቶፊቅ አሁን አይቲ ጨርሶ አድማስ ዩኒቨርሲቲ አሁን ማስተርሱን እየሰራ ነው። በአጠቃላይ የራሴ ሶስትና የእህቴ ልጆች ደግሞ ልጆቼ ባልወዳቸው ልጆቼ ሁለት አምስት ልጆች አሉ ቤት ውስጥ ማለት ነው። ጥሩ። ሌላ ጥያቄ ደግሞ የተነሳው ብዙ ጫና እያለበት ይሄ ለብዙዎቻችን ትምህርት የሚሆን ይመስለኛል። በብዙ ጫናና በብዙ መደራረቦች መካከል ላይ በጣም ብዙ ቦታዎች ላይ ኃላፊነት አለብህ። ከዛም ባሻገር የህዝብ ተወካዮች ምክር ቤት አባል ነህ። ብዙ ኃላፊነቶች አሉ፣ ግን እያንዳንዱ ነገር በፕሮግራም ለማስኬድ አትቸገር የሚል ጥያቄ ተነስታሉና ሚስጥሩ ምንድን ነው? ብዙ ቦታ የምጠየቀው ጥያቄ ነው። ይሄን ሁሉ እንዴት ትሰራለህ? እንዴት ታሳካለህ የሚባለው እኔ እንግዲህ አንደኛ ቶሎ ነው የምወስነው። ሁለተኛ ታይሚንግ ዲቫይድ አደርጋለሁ። ሶስተኛ ኮሚትመንት የሚባለውን ነገር በጣም እቀበላለሁ። በእኔ ምክንያት በእኔ ሰበብ ኮሚኒቲ የሚለወጥ ከሆነ እምቢ ለማለት አልችልም። እምቢ አቶሽ ነው የሚባለው። አንድ ካይሮ ጓደኛ ነበረኝ፣ አንድ ዲፕሎማት። በቃ አንተ እንዲህ እንዲያደርግ ስለ እሺ ብለህ መጣ ነው የሚለኝ እና ጊዜ እንከፋፍላለሁ። ጠዋት ኤርሊ ስራ እንጀምራለሁ። ለምሳሌ ፓርላማ ልንገር፣ የፓርላማ ቀን ሶስት ሰዓት ነው ስብሰባ የሚጀመረው። እኔ አንድ ሰዓት ሆስፒታል ገባለሁ። አንድ ሰዓት እስከ ሁለት ተኩል አንድ ሰዓት ተኩል ውስጥ እኔ ነው የሚፈልጉትን ሰዎች አያለሁ። ሁለት ተኩል ከኮካኮላ ተነስቼ አራት ኪሎ ለመድረስ ሞርዛን ይነፍ አስር ጉዳይ ሶስት አስር ጉዳይ ደርሳለሁ። ፓርላማ ያሉት ሰዎች መጥቶ እኔ ሳያዩኝ ቀጥታ ከቤት የመጣሁ ነው የሚመስላቸው። እኔ ግማዬ ስራዬን አጋምሼ ነው የምመጣው። ለምሳ ስንመጣ ወይ ከሰዓት ፍሪ ስንወድ ሄጄ ሪዛልቶችን አያለሁ ማለት ነው። ኢቭኒንግ ስብሰባ ኢቭኒንጎችን መጠቀም እችላለሁ። እሁዶችን ብዙ ጊዜ እጠቀማለሁ። ቤት ስኖር ከልጆቼ ጋር እላፋለሁ። ጊዜን በተቻለ መጠን እኔን ያገኙ አይነት መንፈስ እንዲሰማቸው አደርጋለሁኝ። የማታ ማታ ስብሰባዎችን አደርጋለሁኝ። ከስራ ሰዓት ውጭ ያሉ ስብሰባዎችን አደርጋለሁኝ። ቶሎ ወስናለሁኝ። መወሰን ላይ ችግር የለብኝም። አንዳንዱ ሰዎች በጣም ትፈጥናለህ ሲሉኝ፣ አይ የእኔ መፍጠን አይደለም የእናንተ መዘግየት ነው ብዬ አስደነግጣቸዋለሁ። እና ጌታቸው ጌች እንደተናገረው ነው እንደው ያላበኝም ቢሆን ጋስፕ እያረኩም ቢሆን ደርሳለሁኝ። ከጌታቸው ጋር አቶ ሌሎችም ጓደኞቻችን ጋር የአገራዊ ምክክር ኮሚሽን ውስጥ አገራዊ ምክክር መድረክ የሚባል ፎረም ነበረ። ለረዥም ዓመት ይሰራ 15 ዓመት ምናምን ይሰራ ኢንጂነር ጌታሁን ሀሰን የሚመራው እና ነገች የነበሩበት ትላልቅ ሰዎች የነበሩበት እዛ ላይም አልቀርም ነበር ማለት ነው። ጊዜን ዲቫይድ ያደርጋለሁኝ። አንዱን ስጨርስ ቻፕተር ዘግቼ አዲስ ነው የምጀምረው። ጠዋት ስለ ትምህርት ጉዳይ ከሆነ የተወያየሁት ከሰዓት ስለ ሕክምና ለመወያየት አይከብደኝም። ኢቭኒንግ ላይ ደግሞ ፐርሰናል የሰዎችን ችግር ለማቃለል ሁል ጊዜ ራሴን ሪቫይዝ አደርጋለሁኝ። ለራሴም ቃል እገባለሁኝ በተቻለ መጠን እንደው ፈጣሪ ሆይ እኔ ብዙ ችግራቸውን ያለፍኩት በትምህርትም በምንም ደልቶኝ አይደለም እዚህ ቦታ የደረስኩትና እንዳልኩ
እናት አባት ጉያ አይደለም የተማርኩት ያደኩትኝ ተላየ ወታሪ ያደኩት አንድ አክስቴ ጋር አንድ አጎቴ ጋር ነው የተማርኩትኝ። ስለዚህ ብዙ ነገሮችን ያሳልፍ ያለውና ያ ችግር ሌላ ሰው ላይ እንዳይደርስ በምንም አይነት እናቶችን ወዳለሁኝ። እናቶች ሌላ ነገር አድርጌላቸው ሳይሆን አዳምጣቸዋለሁኝ፣ አከብራቸዋለሁኝ፣ ተነስቼ እቀበላቸዋለሁኝ እና ያ እንዳይጠፋብኝ በየጊዜው ራሴን ከጸሎት በኋላ ራሴን ምንድነው እገመግማለሁኝ ማለት ትችላለህ። ያ በጣም ይረዳኝ ይመስለኛል። ያም ሆኖ ሰውነኞችም የሚጎል ነገር አይቀርም አይጠፋም። በተቻለኝ መጠን ግን ሁሌም በኔ ላይ ሊደርሱ የማልፈልጋቸው ነገሮች በሰው እንዳይደርሱ ፈልጋለሁኝ። የአሸብር ጥያቄ መልስ ይመስለኛል። ሶስት ልጆች እና ትዳር ብያለሁ። ሌላኛው ጥያቄ ሁሉም ተመልሷል። አጠቃላይ ሁሉም ተመልሷል። እጅግ በጣም እናመሰግናለን። አሁን እነዚህ ሰዎች እንግዲህ መልሰው ምስጋና ማቅርበዋል። ምስጋናውን ተካትለን አብረን እንመለስ። ያው ብዙ ጊዜ በተለይ ደግሞ በዚህ ለሰዎች እርዳታ በማድረግ በመደገፍ ታካሚዎችን ብዙ እንቅስቃሴ ከዚህ በፊት አድርገህም ስለነበረ ከግለሰብ እስከ ተቋም የደረሰና እሱን ነገርም በቆይታችን አብረን እናነሳዋለን። ከዛ በፊት ግን እስቲ እንግዲህ ጠያቂዎቻችን የሚሉት ነገር አለ። እሱ ምስሉና ድምፁ ከተዘጋጀ እሱን ተካትለን እንመጣለን። እንግዲህ ዛሬ ዶክተር መሐመድን እንግዳ አድርጋችሁ በማቅረባችሁ የአሪቡ አዘጋጆችን ላመሰግናችሁ ወዳለሁ። ከዶክተር መሐመድ ጋር በቆይታዬ አንድ ዲግሪ ተምሬ ጨርሻለሁ። ለዚህ አስተዋጽኦ ከአባትም ከእናትም በላይ ዶክተር መሐመድ ልዩ ቦታ የሚሰጠው ሰው ነው። ስሜ አልዩ አርኬቶቾ ይባላለሁ። ዶክተር መሐመድን እግዚአብሔር ይስጥልኝ፣ አመሰግናለሁ። እሱም ማግኘቴ እንደ ዳንቁ ነው የሚቆጥረው። በጣም ደስ ብሎኛል እና እግዚአብሔር ይስጠው፣ ሀብቱን በሀብቱ ላይ ይጨምርለት። እሱን እዛ ሲመጣ ነው የሚያመሰግነው፣ ሆስፒታሉን ሲመጣ። አሁን ከፈቀደልኝ ነጻ ሕክምና ነው፣ ነጻ መድኃኒት ነው። በጣም ጥሩ ሆኗል ማለት ነው እና እኔም ታክሜ እንድዳንኩ ነው የሚቆጥረው። የመጀመሪያ ስለሆነ ሰው ስለሆነ እና እግዚአብሔር ይስጥልኝ። ዶክተር መሐመድ በጣም ጥሩ ሰው፣ ለሰው አዛኝ፣ በተለይ ለእኔ የእድሜ ልክ ስፖንሰሬ የህክምና ወጪን የሚሸፍኑ ሰው ስለሆኑ በጣም ነው የማመሰግናቸው። አሸብር ካብታሞ በታመመ ጊዜ ወኪላቸውን ልከው ወንድማቸውን ልከው እቤት ድረስ መጥቶ አይቶት ጠይቆት ከዚህ በኋላ እኔ በህይወት እስካለ ድረስ የእድሜ ልክ ህክምና ሰጠዋለሁ ብለው ባሉትም መሰረት ሆስፒታል በተኛን ጊዜ እሳቸው ህክምናውንም አድርገው መድኃኒቱንም ገዝተው አይዟችሁ፣ አንተ ብቻ በርታ፣ አንተ ብቻ ጠንክር እያሉ እንደ በሽተኛ ሳይሆን እንደ ወንድም እንደ ጓደኛ ላደረጉልን እንትን እጅግ ከልቤ አመሰግናለሁ። እድሜና ጤና ይስጥህ ዶክተር መሐመድ። ልዩ ቦታ ነው የምሰጠው ማለትን ከመጀመሪያ እስከ መጨረሻ እስካለሁበት እስከዚች ህይወት ድረስ በእኔ ህይወት ላይ ትልቅ አስተዋጽኦ ያለው ሰው ነው። አጠቃላይ በሀገር ደረጃ በሚደረገው የጤና የማህበራዊ አገልግሎት አጠቃላይ ተሳትፎ ላይ ያላቸው ሚና በጣም ከፍተኛ ነው። ለበርካታ አካሎችም እንደ ሞዴል ሆነው የሚጠቀሱ ግለሰብ ናቸው እና እኔም የሳቸው አድናቂ። ዶክተር በዚህ ብቻ የሚገደብ አይደለም። በጣም በርካታ ስነ ምግባሮች፣ ጥሩ ስነ ምግባሮች አሉት፣ አስተዋጽኦዎች አሉት። ከሀገር ጀምሮ በጣም ለጥሩ ነገር ያበቃቸው ወጣቶች፣ እናቶች እንደዚህ ህክምናቸው ላይ በመርዳት ህክምናቸው ሳይሳቀቁ ምን እከፍላለሁ ሳይሉ እኛ ጋር አገልግሎት አግኝተው ተሳቀው ሳይሆን ስቀው እንዲወጡ በማድረግ ይህን በጎ ስነ ምግባር ያለውና በጣም አርአያ የሚሆን ጥሩ ሰው ነው። እሳቸውን እንግዳ በማድረጋችሁ
ከተለመደው ከተሰለቸው አቀራረብ ወጣችሁ የሰውን ስብዕና በሚገነቡ ሰዎች ላይ በማረጋችሁ እጅግ በጣም እናመሰግናለን። እንግዲህ ጀግናችን አልበርኬን እንዲሁም ደግሞ አሸብር ካፍታም ሌሎችንም ሐሳባቸውን ምስጋናቸውን ማይተን ተመልሰናል። ቅድም አንጥለጥለኝት ሆኖ አንድ ሐሳብ ነበር። እንግዲህ ከግብጽ ከተመለስክ በኋላ በተለያዩ የግል ሆስፒታሎችም በተለያዩ ጣቢያዎችም እዚህ ሰርተህ ነበርና ከዛ በኋላ ወደ ግል ለመምጣት ስታስብ እንግዲህ አሜን ጀነራል ሆስፒታል ዝም ብሎ እንደዚህ አልተመሰረተም። በጣም ብዙ መንገዶችን ሂደቶችን አልፎ ነው የመጣውና መጀመሪያ ግን ወደ ክሊኒክ ስትሄድ እንዴት ነበር ድጋፉን ከማን አገኘ እንዴት አገኘ? አንዳንዴ ተቀጣሪ ሆነን ወደ ግላችን ስንመጣ ብዙ የሚያስቸግሩ ነገሮች አሉና እንዴት አድርገህ ያን ችግር ፈተህ ሆነው ወደ ራስ ባለቤትነት የመጣው ቢሎን እንደነሳው? እንግዲህ ካይሮ ትምርቴን እንደጨረስኩኝ እዛ የመስራትም እድል ነበር። ኦልሞስት ፓርት ታይም ሰራ ነበር ወደ ሚድል ኢስት ሌሎች ሀገሮች ዱባይ፣ ሳውዲ፣ አሜሪካም ወደ አውሮፓም መሄድ ይችል ነበር። ወደ ሀገሬ ለመሄድም ለመሄድ አላሰብኩም። ወደ ሀገሬ ለመመለስ ነው ያሰብኩት። ሀገሬ ውስጥ ሰርቼ ለወጣለሁ የሚለው ሀሳብ ውስጤ ነው የነበረው። ለኢንስቲንክቴ ተፈጥሮ ይነግረኝ ነበርና አሁን ብዙ ስኪል ጨምር ያለው ኢንዶስኮፒ እና ኮሎኖስኮፒ እንደዚህ አይነት ነገሮች ቴክኒካል ነገሮች ኢትዮጵያ ውስጥ ብዙ ሐኪም የለም። ሰብ ስፔሻሊስት በኒ ስፔሻሊቲ ያን ጊዜ ከአንድ ከሁለት በላይ የለም። ስለዚህ የትም መሄድ አልፈለኩም። ወደ ሀገሬ ተመለስኩት። ከኤርፖርት ወደ ቤት መሄድበት ምናልባትም የትራንስፖርት ነበረኝ ማለት አልችልም። ምንም ነገር የለኝም። 5 ዓመት ቆይቻለሁ እዛ። ደሞዝ የለኝም። ስኮላርሽፕ ተማሪ ነኝ። ስለዚህ አገሬ ውስጥ ሰርቼ ለወጣለሁ የሚለው አንተን ስለ ውስጤ ስለነበረ አንድ ጓደኛ የደወልኩለት የራሱ ሆስፒታል የነበረው ዘንባባ ሆስፒታል ይባላል። ዶክተር አገራው ወዳጄ ነው። አብረን የተማርነው እሱም እንደኔው በራሱ ጥረት ራሱን ያሳደገ ሰው ነው። ልመጣ ነው ስለው እኔ ሆስፒታል አለ መተመስራት ይችላል አለኝ። ለዚህ ምስጋና አለኝ። መጣሁኝ። ምናልባትም እሁድ መጥቼ ነው ቅዳሜ ምናምን ገብቼ ሰኞ ስራ ገብቼ አለሁኝ። በሁለተኛው ቀን መጥቼ የገባሁት ቤተሰቦች አክስቴ ጋር የገባሁት ያደግኩበት ቤት ማለት ነው። ሁሉ ነገር ትቼ ነው የሄድኩት። ሰኞ ስራ የጀመርኩ ይመስለኛል። ያኔ ትልቅ ደሞዝ የሚባለው ምናልባትም ጣራ ደሞዝ 7000 ብር ነው። 7000 ተቆራርጦ 5000 ብር ኪሴ ቢገባ ትልቅ ነገር ነው። ከ16 ዓመት በፊት ነው እንግዲህ ጀስት 17 ዓመት ቢሆነው ነው። ከዛ እሱ ጋር አንድ ዓመት ሰራሁ። ድፍን አንድ ዓመት ሰራሁኝ። አንድ ክሊኒክ ነበረች እዚህ መሻለክ አካባቢ። እሷን ተከራየሁ። እሷን ለመከራየት ለሐኪሞች ወደ ውጭ ሀገር ሲሄድ የወሰድኩት ቦታ ነበረ። 175 ካሬ ማለት ነው። ቡልቡላ እሱን መሸጥ ነበረብኝ። እሱን ሲሸጥ ጓደኞች ተሰብስበው መጡ ቤት። እባክህን ቦታ አትሽጥ፣ ከእንግዲህ በኋላ ቦታ አታገኝም። እኔ ሰርቼ ገዝቼ ያሳያችኋለሁ አልኳቸው። ይሄንን ክህሎት ይሄንን ኮንፊደንስ ያገኘሁት ግብጽ በመኖሬ ነው። ሰርተህ መለወጥ ትችላለህ። ጠንክሮ መስራት ብቻ ነው፣ ሌላ ነገር የለም። እኔ አንድ አሮጌ ኢንዶስኮፒ ያለችኝ ኮሎኖስኮፒ ይዤ መጥቻለሁ። ከዛ ክሊኒኩን ተከራየሁ እዚህ መሻለክ ያለውን። እዛ መስራት ጀመርኩኝ። ስራዎች የተሻሻሉ መጡ፣ ታዋቂነትም እየመጣ መጣ። በዛው ቀጠልኩ ማለት ነው። ካለኝ አግባቦት ነው። ያው የፈጣሪ ነው፣ ፈጣሪ ነው ይሄ ሁሉ መንገዱን የሚያመቻቸው። ስለዚህ አሁን የመሻለኪያ ከመሻለኪያ እስከ ጎተራ መንገድ ሲጀመር ክሊኒኳ ልትፈርስ ሆነ። ስለዚህ ቦታ ስፈልግ ማን ነው ቦሌ ላይ ትልቅ ህንፃ ይከራያል ተለጥፎበት አገኘሁ። ደላላም አልወሰደኝ፣ ተከራየሁት እና ጤና ቢሮዎች ልጆች ጓደኞቼ ናቸው። ሳሳያቸው የተወሰኑ ነገሮች ከጨማመርክበት ሆስፒታል መሆን ይችላል ተባለ። በጣም እነሱንም ላመሰግን እወዳለሁኝ። በተለይ ማረሳት ሲስተር አያህሉሽ ቦሩ የምትባል አለች። እሷ ሆስፒታል ማድረግ እንችላለን አለች። ሞዲፋይ አድርገን የተወሰኑ ነገር ጨምረን ሆስፒታል አደረግነው ማለት ነው። አሚን ሆስፒታል ቦሌ ተጸነሰ ማለት ነው የዛሬ 10 ዓመት። ደን ደግሞ ባለቤቴ ቤት እንድንገዛ ደግሞ ፈለገች። ትንሽ ከሰራ በኋላ ቤት ሽጠናላ። ስለዚህ እንደምንም ብዬ ቤት ለመግዛት ሲሄድ ሌላ መሬት ደግሞ አሁን የሰራሁበት ጋ የሚሸጥ ትንሽ ቦታ አገኘውን፣ እሱን ገዝቼ ካርታ ሰጠዋት። ይኸው ቤት ማለት ይሄ አለ። ደን ከሱ ማሳፊያ አቶ ፕሮጀክት ሰራሁና ኦልዌስ እኔ እንግዲህ ወደፊት ነው ማስበው ፕሮጀክት ፕሮፖዛል ራሴ ጻፍኩኝ። ማዘጋጃው ስጄ ለአቶ
ሙቱማ መቀሳ የሚባሉ የጽፈት ቤት ኃላፊ አሉ። የከንቲባው የከንቲባው ጽፈት ቤት ኃላፊ አቶ ሙቱማን አሁንም አመሰግናቸዋለሁ። እጄ ፕሮፖዛል ሰጣቸው ጎን ያለውን በሬት ማስፋፊያ ሰጡኝና ሆስፒታል ስራ እና ምንም አላለኝም። ለቃል ነው ያናገሩኝ። አንተ አሁን የምትለው ሆስፒታል ሰራለው ነው ዶክተር? አዎ ሰራለው፣ ጋስትሮኤንትሮሎጂ የሊቨር ሆስፒታል ሰራለው። እና በጣም ትሁትና ትልቅ ሰው ናቸው። መሩልኝ መሬት እንዲሰጠኝ። ክቡር ከንቲባ አቶ ኩማ ደመቅሳ እና መኩሪ ኃይሌ የነበሩበት ዘመን ነው። አቶ ቃሲም የሚባሉ ጥሩ ሰው አሉ፣ አሁንም አገኛቸዋለሁ። ያው ኢኒሽቲቭን አይተው በሊዝ ቦታ እንዲሰጠኝ አደረጉ። ኮካኮላው ቦታ ተሰጠኝና ህንጻው ተሰራ። አንድ የነበርኩት ሰውዬ አሁን ለ500 ሰራተኞች፣ ለብዙ ሐኪሞች፣ ለብዙ ሰራተኞች፣ ለብዙ ህዝብ አገልግሎት ተረፍኩኝ። እንግዲህ ይቀጥላል ማለት ነው። አሁን እንግዲህ ጀነራል ማን ነው አሜን ጀነራል ሆስፒታልም እንግዲህ እንዳየው ነው በጣም ብዙ ሰዎች እንደያለው። ወደ ቀሪ ጥያቄዎች ልግባ። ምናልባት ሰዓቱን በአግባቡ መጠቀም ስላለብን እንግዲህ ከዚህ ባሻገር ለተቋማት ድጋፍ ማድረግ አሁን ቅድም ወራቤ ኮምፕሬሄንሲቭ ስፔሻላይዝድ ሆስፒታልን ጠቅሼው ነበረ። የቦርድ አባል ነበርክ፣ እንግዲህ ሆስፒታሉን ይሰራ ትልቅ አስተዋጽኦ አድርገሃል። ከዛም ባሻገር የተለያዩ ሆስፒታሎችን አሁን ሰሞኑን የሰማነው የጥቁር አንበሳ ላይ ያደረግከውን ድጋፍ ጨምሮ በርካታ ድጋፎችን አድርገሃል። ከወራቤ እስከ ጥቁር አንበሳ ከዛም ያለፈ የተለያዩ ድጋፎችን አድርገሃል እና እንደው ይሄ በግለሰብ ደረጃ የነበሩ ይተላል በተቋም ደረጃ እንደዚህ መደገፍ መቻል ማለት ትልቅ ነገር ነው እና እንደው ምናልባት ምንድን ነው ለዚህ የሚያነሳሳ ነገር ጤናው ላይ ስምን ነገር ብታይ ነው የሚለው ነገር ትንሽ ምናነሳው እንግዲህ በእኛ ሃይማኖት ሰጠው አይባልም። ስትሰጥ ቀኝ እጅህ ስትሰጥ ግራ እጅህ አይወቅ ነው የሚባለው እና እሱን እኔም ብዙ አበርክቻለሁ የምለው አይደለም፣ ግን ሁልጊዜም ቢሆን የሀገር ጉዳይ በተለይ ደግሞ ባለውለት አይሆንም። ጥቁር አንበሳ ሆስፒታል እኔን አስተምረዋል። ብችል የምችለውን ሁሉ መስጠት ነበረብኝ፣ ግን ስምንተኛው ፎቅ ሲፈርስ ሚኒስትሩ ባቀረቡ ጥሪ መሰረት ወደ 3 ሚሊዮን ብር አውጥተን አድሰናል። የተማርኩበትን ማለት ነው። ምኒልክ ሆስፒታል መሳሪያዎች ችግር ነበረባቸው። ካለችን ላይ የቀናነስን ይሄ የምታየው አሁን ደረት የሚከፈትበት መሳሪያ ነው። እነሱ ስራውን ባለሙያ እያላቸው መሳሪያው ባለመኖሩ አቁመው ነበረ እና መሳሪያውን ለእነሱ እንዲሰጣቸው አድርግ ያለሁኝ እነሱ መጥተውም አይደለም የተቀበሉት፣ ግፊት አድርገንም ጭምር ነው የሰጠናቸው። በተለይ እዛ የሚሰሩት ዶክተር እኔ ጋር ፓርታይም ስለሚሰሩ የእሳቸውን ኢኒሽቲቭ በጣም በጣም ከፍተኛ ነው ማለት እችላለሁኝ። አድርሰንላቸዋል። ሌሎች ሆስፒታሎች የወራቤ ሆስፒታል ልዩ ነው፣ ታሪኩ ልዩ ነው። የወራቤ ሆስፒታል ትንሽ ገዘፍ ይላል። ምልክ ከዲዛይኒንግ ጀምሮ እስከ መስሪያው የራሴ ኮንትሪቢሽን አለበት። ዲዛይኑ የራሴ ዲዛይን ነው። የመጀመሪያው ዲዛይን በጄን እስከች ያደረኩት። ካይሮ ሀገር ያሉ ዩኒቨርሲቲ ሆስፒታሎች ናቸው እነዚህ አብዛኛዎቹ። በጣም ምቹ እንዲሆን አድርገን ነው የሰራ ነው። የስልጤ ህዝብ ይሄን ሆስፒታል በማሳካቱ ከፍተኛ ከፍተኛ አክብሮት እና ምስጋና አለኝ። ማህበረሰቡ የሰራው ሆስፒታል ነው፣ እንደ አይኑ ብሌን የሚያየው ሆስፒታል ነው። ኢትዮጵያ ውስጥ አንደኛ የወጣው ሆስፒታል ነው። አብዛኛው የህንፃው ፓርት ከኋላ ነው የሚታየው፣ ከፊት ለፊት የሚታየው የተወሰነው ነው። ከዚህ በጣም የበለጠ የዚህን አራት የሚያክል አለው። በአፍሪካ በምስራቅ አፍሪካ የሴንተር ኦፍ ኤክሰለንስ እንዲሆን እየተሰራ ነው፣ አቺቭም እየተደረገ ነው። አሁን ያለበት ሁኔታም የሚገርም ነው። አሁን እዚህ ሆስፒታል ቢገባ 90-60 ልጆች ህጻናት አዲስ የተወለዱ ኢንኩቤተር ውስጥ ነው የምታየው። በአንድ ጊዜ 8-9 ኦፕሬሽን የሚሰራበት ነው። 400-500 በሽተኛ የሚያስተኛ ነው። እጅግ የተዋጣልኝና በህይወት የማረሳው ሰክሰስፉል የሆንኩበት ከኔ ሆስፒታል በበለጠ ትኩረት ሰጥቼ የምከታተለው ሆስፒታል ነው። በጣም ደስ ያለኝ ደግሞ እኔ እንደኔ አይነት ፊሊንግ ያላቸው ከኔ የበለጠ የሚሰሩ ልጆች እዛ አሉ እየሰሩ ናቸውና ለዚህ ክብርና ሞገስ እንዲሁም ደግሞ የፈጣሪ ረድኤት ፈጣሪ ምስጋና እንዲደርሳቸው ፈልጋለሁኝ። አላማዬን አሳክተውልኛል። ያ ሆስፒታል ለዛ ሪጅን ላለው ህዝብ ጠቅላላ ኦሮሚያ ብትል ለሀዲያ፣ ከምባታ፣ አላባ፣ ጎራጌ ዞን፣ ከኦሮሚያ ዞን፣ ከሻሸመኔ፣ ከቡታጀራ የሚመጣው ሰው ጠቅላላ ሲቲስካን ኤምአርአይ የሚታከምበት ሆስፒታል ነው። ፕሌን ማረፊያ ያለው ሆስፒታል ነው። ትልቅ አፍሪካ ውስጥ አንደኛ ሊባል የሚችል ትልቅ ሆስፒታል ነው። ያ ሰክሰስፉል ሆነንበታል። ከዛ በተረፈ ጥቁር አንበሳ የእድሳት ጉዳይ አለ። ሌሎችም አይብዛ እንጂ ሰርቼ
كما سركب بتاعك كأوتشين يا مولا ولا شو هون يتوس زيه ودا ولا تزون على وسطال على بدي سامي بال وسطال مدا أنتم هيكم نعم قل جاي أوتشين عندي درسات شو عدر سر عدر جنال هون نزبط كوي كبيت تمر تكبر تكابي على تينا تابي على سون ودا إمرجنسي أوبريشن لما درج أنا تون كمبيوتروتشين يوم براتو أوبريشن كفر لايتوتشين يوبريشن كأوتشين يسأتنا نو نجا نجنيالن قدي من ستو فتعرف سلا ستنا بمستات ميقول نعاري له بس أتمنى كتر يبلتنا من نجنيو يالون ككفر يبلتنا كنا يو بتريد مو لهك منا سست دسيلال لمن ليك سنسات أشوا إني هنا هل عارقو تعلمني على السبب لك كاتش جرو كذا إني كمن تبقى قبل أي بسنا بعلم يا ولد دكتور سيوم يبالي تو كشستر جدال لا كين يا عم سارة بعلم نورا يتشي جرو بيجي كفافتونو مسارات أهون غير مسارة وبكلا لو رجل فارق الله شو عليه مسارة سناس متى إني يا ينسك قال مله لماسك باتي علون مجزات وارد لماسك باتي علو بين إني أنا منناكو كان تساكتون إن كاجي جينو بحالا لين يابد كان ديهون ريزيرف لين ياسيب بلا شن تكمل بثالن على النم ليلوش ده مواقع على الله شو سويت دارتن تكفتو لبن سامبارو بريت بعد ذلك إن ما دان وادت يروح تسويم سراوش ما شو يسرع شوال يسرع شوال سلزي يعني مستثنى بربن سنساتو إنيا سرتشو قبل لتو ولا سنو دستني أيه هونه ونا مسجانا ويا دكتور سيومنو يني أدر له مسجانا. ما يتشون أبدا مسجانا من الصفار كذي بشاغر دموني ولا تقام أشوف ما تيجي على يتلايو نجاروش نايتشون أبدا بيت أم بركاتا شيل ما توش بركاتا يا مسجانا مسكورك أتوش يا ك ك يا تكلاي مسترون تأمره مالتهم بيت أم بركاتوش نايتش على هونا إنه عندنا دي بزيد درجة من مسجنا كتب وقت ولا ينو هونه يا جنيوتنا بيت أم درسي لأن نال بعدين زي دمو مسجانا أتوش شيل ما توش مي فترة به نجارلوه بيت لايرمو كتكلاي مستر يتقبل كو شلمات النزيهو سكيب تاني سالين من ربر بتلاقي كساتش وجل يتقبل كو كتقول بس هوسبيتال نتمر ربت هوسبيتال لو متعام دكمون ببرة سمعت يوم فوق عدست ورسوس مليون برنا وطانو تعرفون على اللي من نرجعه نياهون فاينانشالي متعام يتمول لين سواء اللي نم كن بعلم إن شاء الله بميل بوستنو مسوات النت النا بعد رجناه استوازو برامينسترو متعام تدستو متعو تقول بس درس بمجيت شلمونال لجيرم نزيف أبرتا توتال عمينن ساتشو لما قبل تاتش صور ساتشو كجربة متو عمينن بتشونا جنيت بابا تاتش وردوا تدش لي جربونا كل فكرة فلك إنك بلو ساتشونا أو قاتشو على السونا في فوتو سالين لنا ساتشو بتعب دستم لاتشو سمو ساتوتال دكتور عمينن نزيفه بتعب تروج وداجا تشنو كتير نتبقى عقارة بكرة بتنسر على دكتور ليام أدي ساعات إنا بيرو ليو سو دكتور يهاني سمي بال تيونال إن على ما تشين عند النادر مني عندي نمونة نورو من بلو عندي جيرانو كذا بلا يعلو نقدر successful سنون اللي ما هبل سبنا على عجرة تشين ما أدري جيب من شلون من يادر رجل إنه يعلنو بلن الناس بالن كذي هبلت نرجعلن بلن من الناس ونيا الجمرن باوشنا نا فتاري دمينا جزي ساتون يبلت أي تشعل تولد تشعل عجرة لمايت من كتب ونقرأ اللي بعينين لازم إنه سيدمو بالسياسة قبتن دمو بوليسي ميكين قلاي دمو يتشعلن سراي هون حساب النامن يجون بلن دمو يهو توكا كبير تكستنا لنجدي بس كي باجروا من رسلين تيجي لتيجي كارلن ساعات أنصار بتأم يم ما ترسل تك كام يعني ياهون رس يا ويا كم كلام تغني بوك من نامو يعني بتأم يم ما ترسل كارلن رزيه بتأم ما رسل تك كام يلتش و جانا عادي ساكي منين الكسونو الكسوس هو دا فندتو لجو هو دا وست موتو مش نيا بتأكل ما تا زنابنو ياهون أسبال تيلم كوركونشنو عند بيكاب مكين علتش سات عليك سات ستل وده موت يهديشنو يفند داون ماهز أنان دايدا ما يلجوتشين كلات كومباكت أرجوزوتن من ما رجع تشلم وبري مكفت على تشلم غدوان وسانا لقوات بزناب مالت بيكاب وسانا درسج وسانا سدرس يعني طبعا شيء غير كزينو بس سرا يلم كايلم عملت عليه شوفير وسانا مالت سبعة كيلومتر نو يعني كم مدر بات إزوات مت عمات هذا إنسان لا إنسان لا نفسه لطان أدي سامو كرال كوس، أدي سامبا غول كوس كتره منام نارجت، أدي سامو كر، أدي سامه تا، زه وداونو غاندي راسكبات، كرامي منام كده بلونشينا متى وهدون، غاندي هيركو غاندي سايات، لجوا تولا تجلا جلا منبلا، تسفتو كوسلا كوتش بلا قيدنات،
እስከዛሬ በህይወት አለች ይሽቆ ተባላለሽ እንዴ እስከዛሬ አያታሉ እና ሷጻጥ ስትል የዳነች መስራቾች ፋሚሊዎቿ አሁን ዳናነች ይሉኛልኝ ኦፕሬሽን ማንዶ ባባረጃ ክትልስት ለካ ሆዳ ፈንድተው ልሽክማት ይመጡት እንዴ እንደ አይነት ፔሸንቶች በጣም ያሳዝኑ የዳኑልኝ በጣም ያስታውሱ እኔ ምራሳቸው እነሱ አውቀውኝ አንተነ እንዴ ያርክልኝ በየሄድኩበት በሰራ ቤት በየመንገዱ በየቦታው ረስተኝ ነው እንዴ ይሉኝ አሰውች አጋጥሙኛልና እኔ ህክምና የተከበረ ሰላም ነው እኔ ለዚህም ነው ምንም ነገር በሰራም አልደሰተው ወጭተኛ ማለት ማለት ለኔ ቆስ እንደመብላት ምሳ እንደመብላት ግን ባክመው ብለህ መታሰበው ሳለ በታሪክ ውስጥ ደግሞ አሁን ካሉት እከሌን ባክመው ድሮ ደስተኛ ሆነ ነበር ብለህ ስምታሰበው ሳለ እኔ አባቴና ጎት ከሞት ሞተ ወረድ ይቦተው አክብያቸው ፈጣሪ በእኔ ሰው አድርጎ እድሜያቸው 10 አመት እናም ከዛ በላይ ኖሮ ሞተዋል በጣም ወዳታ ክስ ነበረችኝ ገጠር አዲስ አበባ ሳይደርሷት ሞታለች በጣም ወዳት ነፍሰ ጡር ሆነው የሞቱ አክስቶች አሉኝ ምንም ሆስፒታል አንደበረም ጤና ጣቢያ አንደበረም ሀገራችን በተለይ እናት አባቴ የነበሩበት አካባቢ ደግነቱ በህይወት አሉ እናትም አባቴም አሁን አዲስ አበባ በህይወት ይገኛሉ በዛ በጣም ደስተኛ ነኝ ግን እነሱ እህቶች ወንድሞች ልጆች ወንድን ስንሰማ ልጁ ሆዳቸው ውስጥ ይሞትና በእጅ ተገብቶ ማንም ሰው በእጅ ተገብቶ ቆራርጦ ሲያወጡላቸው ሞተች ሲባል የገሊት ሞተች ምትወዳት ልጅ በዚህ በዚህ ሞተች ሲባል አሁን ወደኋላ የልጅነቴን ነገር ሳስበው ለካ ያ ሰውዬ በወባ ነው ሞተው ለካ ያች ሴትዮዋ በዚህ ነው ሞተች ይያልክ ታገናዝበዋለህና ምን ነው ያንን ሰርቪስ ያንይ በተገኘ ኖሮ የኔ ታናሽ እህቴ ሁለተኛ ታናሽ እህቴ በጣም ወዳት የልጅነት በልጅነት አይኔ ማያት ያሳለች ስትወት ዝለኛል አንድ መርፌ ሳትወጋ ማለት ነው ሞስት ላይክሊ ኒሞኒያ ነው በኒሞኒያ እንደሞተች አስተውሳለሁ ብዙ ሰው ቢተሰብም ያሳት ግን የበልጅነት ጭንቅላት የማስባት ያሳለች ኒሞተች ብዙ ሰው በትንሽ ያገር ነበር በወባ ነበር የሚወጣው ሲንግል ወባ በሲንግል መድኃኒት አንድ ክሊን አቶ ነበር የሚወጣው እቻለ ደረጃ ላይ ነው ያለነውና እዚህ መድረሳችን ደስተኛ ነኝ በለጠ ደሙ በነ እንደው አንድ ምናልባት እንግዲህ በርካታ የጤና ባለሙያዎችም ይሄን ፕሮግራም ያዩታል ብዬ ስለማስብ እንደ መጥርሻ ጥያቄ አሁን ያገራችን ያለችበት የጤና ስታንዳርድ እንዴት ይታያል የጤና ሁኔታስ ደግሞ ኢኮኖሚያችን ላይ ያለው ባንድ በሌላ መንገድ አስተዋጽኦ እንዴት ይገለጻል የሚለው ላይ እንደው የማጠቃለያ ሐሳብ በዛው አብረው ቢሰጥልን የተሻለ ደረጃ ላይ እንደርሳለን ብዬ ነው ማስበው ያለንበት ደረጃ በፊት ከነበረው የሚታሰብ አይደለም የሚወዳደር አይደለም በእጃችን ያዋለ እዚህ ጥቁር አንበሳ በራች በእጅ ያዋለንበት ጊዜ አለ የፌስታል የሚመስል ላስቲክ አድርገን የምናርግበት ጊዜ አለ አሁን እንደቀልድ የምናያቸው መድኃኒቶች በመጻፍ ብቻ ምናቃች ነበር ምናቃቸው አሁን እንደቀልድ ምናያቸው ሲትስካን ኤምአርአይ የሚባል ነገር በስብ ነበር ምናቃቸው አሁን ሌሎች ስቴፖች ይሄዳል ከሌሎች ሀገር አንጻር ስናየው ወደኋላ የቀረረባቸው ነገሮች አሉ በሰው ሀብት አንጻር ያየው እንደሆነ ብዙ ሰው ተመርቷል ግን የጥራት ጉዳይ ልክ ትምርቱ ላይ እንደሚባለው የጥራት ጉዳይ የኤቲክስ ጉዳይ የሞራል ጉዳይ እሱ አስቸጋሪ ደረጃ ላይ ነው ያለው እሱ ላይ መሰራት ያለበት ይመስለኛል ማህበረሰቡ ደግሞ ለረጅም ጊዜ ህክምናን የነጻ ነገር አድርጎ የሞሰድ ቴንደንሲ አለው ነጻ ነገር የኛ ሀገር ህክምና ከሱዳን ተታወዳደር ከኬንያ ከግብጽ ተታወዳደር በጣም ቺፕ ነው ያም ሆኖ ሰው ስላለመደ ለህክምና ተጠንቅቆ ለህክምናው መቆጠብ ለህክምናው ኢንሹራንስ መግባት ለጤናው ሴቭ ማድረግ ባህሉ አይደለም ለምን በመንግስት ከሻ ነው ብዙን ጊዜ መታከም መረዳትም የሚፈልገው መንግስት ብዙ ወጪ ያወጣ ነው ለህክምና ግን ፔሸንቱ ከኪሱ የሚያወጣት እንደም ያስበው ሰብሲዳይዝ የተደረገውን ፓርት አያስበው እንዲህ ያንን ነገሮች አሉ ኤንኤስ የህክምና ማህበራቶቹ የህክምና ማህበሩ የጤና ፌዴሬሽን ማህበሩ የተጠናከረ ሲሄድ ጤና ጥበቃም አሁን በያዘው ሪፎርም ያጠናከረ ሲሄድ እንደገና ደግሞ የግሉን እና የመንግስትን ፓርትነርሺፕ ፐብሊክ ፕራይቬት ፓርትነርሺፕ የሚባለው እሱ እየተጠናከረ ሲመጣ የተሻለ ትራክ ውስጥ እንገባለን የሚል ግምት አለን ግን በጤና ላይ ለውጣል ተደረገም ለማለት አይቻልም በጣም በጣም ተለውጧል በእኔ ባየሁት ነው ስልጢ ዞን ውስጥ አንድ ማይክሮስኮፕ አንነበረም አንድ ማይክሮስኮፕ ማሌሪያ የምናይበት አንድ ማይክሮስኮፕ አንነበረ የመጀመሪያው ማይክሮስኮፕ በርዳታ ነው እዛ ቻልከሶ ክሊኒክ የኤስአይዲ ቲቪ ሰንሰር አምጥቶ ይሰጣል የቲቪ ፕሮግራም አንነበረም የኤችአይቪ ፕሮግራም አንነበረም አሁን ወደ አራት ሆስፒታል ኮምፕሬሄንሲቭ ሆስፒታሉን ጨምሮ ወደ አራት ሆስፒታል ወደ 36 ጤና ጣቢያዎች አሉ እና
لو تم بعينة شنا ينو الجثة على كان يبلت أين ما تناكر يتشال على لهم يعني سبب ما بين برد برايفت كلينيك هو شغل سو سارت نبر أهوني على برايفت كلينيك هو هوسبيتال هو برايفت هوسبيتال هو متى نيجي سبورت كتدر رغو يمارك تندسي على شو أركامينا يكملنا مانجمنت كملنا سرا كان ياو لينيا بشارل عالم استعلى سلونا يوم ياون نيشرو ماوك تيكسون ماوك هجوش ماوك تاكاميون مبت ماوك يا حاكم مبتالو صونو وعالم ياوم يكبر بتنا مبتو ميت ابك بت كير كتير سرا متينا تبقى بكل بغارة ميسر صاروخ ناتشونا نزي نزي نقولك يتشاشلو كمتو I hope يا تبرت مقابل ويدو يوكات شجري اللبن يمنا يتوبي عروش يعني حاكموش أوروبا أمريكا أمريكا سير وراء ولو فتنهم يعرفت كي تنيا ما أقرب تشعل يتنيا هم فتنا لا يتكمتو يتشعلوا تيهدوا يعملوا تنا يا انتلك شو هل شكر على اللي يعلبن يمسارة شكروا هنا شو يمسارة شكر دمو دينتو يتفتا سير عبرو يتفتا يمتقل يميل هالسابع لك نعم سجنا لن دكتور محمد شكور يا أمين تقال له هسبيتال باري بتنام ديهم دمو باون شات يا هز تكوش مكربيت أبان زيد رس تغين تنجديك ويتاك نياك سارك جيوات أمنا مسجنا لن أني ما أوصى كمانه. كبراتنا كبران تمر كافش تاتشين إنغريز يزارة ويا أخري بزوجك تاتشين هي مثلنا برا كنيا قابل مدرول نديهم دكمو حساب أستيا تاتشون بمستد كويت أصل رجع تاتشون نانتن متجيك بتأم النام سكنالن يزارة ويا أخري بزوجك تاتشين هني مثلنا برا سلطة كاتلا تكلب النام سكنالن خليهم كنا نتفتي مع سامرين كلاسيك ستايلن كلب النام سكنالو ملكام غزيهم لاتشو.